በሀገር ውስጥም ሆነ በውጭ የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ እንኳን ለ2017 ዓመተ ምህረት የዘመን መለወጫ በዓል በደህና አደረሳችሁ አደረሰን። አዲሱ ዓመት የሰላም፣ የደስታ፣ የፍቅር፣ የጤናና የብልጽግና እንዲሆንልን ከልብ እመኛለሁ። የ2016 ዓመተ ምህረት በሀገር በቀል እሳቤዎቻችን እየተመራን ቃልን በተግባር እንድናረጋግጥ ያስቻሉን ዘርፈ ብዙ ስኬቶች ያስመዘገብንበት ዓመት ነበር። ለአብነትም በደም የተከበረውን ነጻነት በላብ ለማጽናት የሚያስችሉ የግብርናና የኢንዱስትሪ ምርትና ምርታማነት በከፍተኛ ደረጃ የማሳደግ ስራዎች ተሰርተዋል። በሚሊዮኖች ለሚቆጠሩ ዜጎች የስራ እድል ተፈጥሯል። ሰው ተኮር የሆኑ በተለይም ድሃ ተኮር የሆኑ ውጤታማ ስራዎች ተሰርቷል። ኢትዮጵያን ተወዳዳሪ የሚያደርጉ ደረጃቸውን የጠበቁ የቱሪዝም መዳረሻዎች ለምቷል። ዓለም አቀፍ ስታንዳርድን የጠበቁ የከተማ ልማት ስራዎች ተሰርቷል። አዲስ አበባን ለኢትዮጵያም ሆነ ለአፍሪካ መዲናነት የምትመጥን እንድትሆን የሚያስችሉ ሰፋፊ ስራዎች ተሰርቷል። ልማትን በሚያሳልጥና የአገልግሎት አሰጣጥን በሚያዘምን መልኩ የሀገራችን የቴክኖሎጂ አጠቃቀም ተሻሽሏል። እንደዚሁም ነጻ፣ ገለልተኛና ብቃት ያላቸው ተቋማት ከመገንባት አኳያ ውጤታማ ስራዎች ተሰርቷል። የ2017 ዓመተ ምህረትም ባለፉት ዓመታት ያስመዘገብናቸውን እምርታዎች የህዝቡን የላቀ ተጠቃሚነት በሚያረጋግጥ አኳኋን ይበልጥ አስፍተን የምንሄድበት፣ በሁሉም አካባቢዎች ሰላም የምናረጋግጥበት፣ የአገልግሎት ቅልጥፍናና ውጤታማነትን በማረጋገጥ መልካም አስተዳደር የምናሰፍንበት፣ እንደዚሁም የሀገራችንን ብሔራዊ ጥቅም በተሻለ መልኩ የምናስከብርበት፣ በአጠቃላይ የሀገራችንን ሁለንተናዊ ብልጽግና ለማረጋገጥ የሚያስችሉ ውጤታማ ስራዎች የምንሰራበት ዓመት እንዲሆን ፓርቲያችን ከመላው ህዝባችን ጋር በመሆን በከፍተኛ ቁርጠኝነት እንደምሰራ እያረጋገጥ መላው ህዝባችን ከጎናችን ሆኖ አስፈላጊውን ድጋፍ እንዲያደርግልን በአክብሮት እጠይቃለሁ። በድጋሚ አዲሱ ዓመት እኛ ኢትዮጵያውያን በአዲስ ተስፋ፣ በአዲስ መንፈስ የልብ መሻታችንን እውን የምናደርግበት የስኬት ዓመት እንዲሆንልን ያለኝን መልካም ምኞት እገልጻለሁ። አመሰግናለሁ።